ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለአፍሪካ ህብረት ኮሚሽነር ሙሳ ፋኪ እንኳን ደስ አለዎት መልእክት አስተላለፉ። የውጭ ጉዳይ ሚኒስቴር አምባሳደሮች የኢትዮጵያን ገጽታ ከፍ በሚያደርጉ ጉዳዮች ላይ ሰፋ ያለ ግንዛቤ እንዲኖራቸው ለማድረግ እየሰራ መሆኑን ገለጸ። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ትላንትና የበተኑትን ካቢኔያቸውን ዳዲስ በመዋቀር ይፋ ያደርጋሉ። የአሜሪካው ፕሬዝዳንት ጆ ባይደን ኢራን ዳውሮፒያኖች አቆጣጣር በ2015 የተፈረመውን የኒውክሌር ስምምነት ካልተገበረች ማዕቀብ እንደማያነሱላት ተናገሩ። ሰላም ጤና ይስጥልኝ ተመልካቾቻችን፣ የፕራይም ሚዲያ ነው። ከፕራይም ሚዲያ የለቱ ዜና ፕራይም ይዘን ቀርበናል። በለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የቢዝነስ የአየር ትንበያና የስፖርት ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ዘላለም ነው ዜናውን እየመራው ከመላ ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አደርጋለሁ። መልካም ቆይታ። የኢትዮጵያ መንግስት የዓለም የምግብ ፕሮግራምን በትግራይ ክልል ላደረገው ሰብአዊ ድጋፍ አደነቀ። የኢትዮጵያ መንግስት የዓለም ምግብ ፕሮግራም በትግራይ ክልል ሰብአዊ ድጋፍን በማድረግ ረገድ ላደረገው አጋርነት ያለውን አድናቆት መግለጹን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመለክታል። ድርጅቱ በክልሉ ሰብአዊ እርዳታ ለሚሹ ወገኖች ለማድረስ ከመንግስት ጋር ስምምነት ላይ ደርሶ እንቅስቃሴ መጀመሩ መገለጹም ይታወሳል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለአፍሪካ ህብረት ኮሚሽነር ሙሳ ፋኪ እንኳን ደስ አለዎት መልእክት አስተላለፉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለሁለተኛ ጊዜ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ለተመረጡት ሙሳ ፋኪ እንኳን ደስ አለዎት መልእክት አስተላልፈዋል። በሳምንቱ መጨረሻ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ ላለፉት 4 ዓመታት የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ያገለገሉትን ሙሳ ፋኪ መሐመድን በድጋሜ የህብረቱ ኮሚሽን ሊቀመንበር ሆነው እንዲመሩ በድጋሜ መርጧቸዋል። ዳግመኛ መመረጣቸውን በማስመልከት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንኳን ደስ አለዎት መልእክታቸውንና መልካም የሥራ ዘመን ምኞታቸውን በፌስቡክ ገጻቸው አስፍረዋል። የውጭ ጉዳይ ሚኒስቴር አምባሳደሮች የኢትዮጵያን ገጽታ ከፍ በሚያደርጉ ጉዳዮች ላይ ሰፋ ያለ ግንዛቤ እንዲኖራቸው ለማድረግ እየሰራ መሆኑን ገለጸ። ሚኒስትሩ አምባሳደሮች የኢትዮጵያን ገጽታ ከፍ በሚያደርጉ ጉዳዮች ላይ ሰፋ ያለ ግንዛቤ እንዲኖራቸው የሚያስችል ስልጠና እየሰጠ መሆኑንም ገልጿል። ስልጠናው አምባሳደሮች በሚገኙበት ሀገር ዘመኑን መሰረት ያደረገ የዲጂታል ፕላትፎርሞችን በመጠቀም ስለ ሀገራቸው መረጃ ማካፈል እንዲችሉ ያደርጋልም ተብሏል። በዲስ መልክ የተሰጠ የሚገኘው ልዩ አምባሳደሮች ስልጠና ከቀደመው ስልጠና በተለየ መልኩ አቅምና ዕውቀትን በማጎልበት እንደተመቻቸ የውጭ ጉዳይ ሚኒስትር ዴታ ወይዘሮ ብርቱካን አያኖ ገልጸዋል። የሃይማኖት ተቋማት ጉባኤ ልዑክ በወቅታዊ ሁኔታ ላይ ለመወያየትና ድጋፍ ለማድረግ ወደ ትግራይ ክልል አቀና። ከዛሬ ጀምሮ ለ3 ቀናት የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችን፣ የሀገር ሽማግሌዎችን፣ መማክርትንና ያካተተ ልዑክ ወደ ትግራይ ክልል መቀለ ከተማ ማቅናቱ ነው የተጠቀሰው። ልዑኩ በሚኖረው ቆይታ በክልል ወቅታዊ ጉዳይ ላይ ከህብረተሰቡና ከባለድርሻ አካላት ጋር እንደሚወያይም የተገለጸው በሚኖረው ቆይታም በተካሄደው የህግ ማስከበር ዘመቻ ወቅት ያጋጠሙ ችግሮችና በተለይም በቤተ እምነቶች ላይ የደረሰው ጉዳት ዙሪያ እንደሚመክርም ይጠበቃል። በተጨማሪም ልዑኩ በቀጣይ ምን መስራት እንዳለበት ከአካባቢው የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም ከመንግስትና ከጸጥታ አካላት ጋር ምክክር ያደርጋልም ተብሎ ይጠበቃል። በጅማ ዩኒቨርሲቲ ሜዲካል ሴንተር የአይኬር ኢኒሽቲቭ ማስጀመሪያ ፕሮግራም ተካሂዷል። በጅማ ዩኒቨርሲቲ ሜዲካል ሴንተር የአይኬር ኢኒሽቲቭ ማስጀመሪያ ፕሮግራም መካሄዱን የጤና ሚኒስትር ዶክተር ሊያ ታደሰ አስታውቀዋል። አይኬር ሁሉን አቀፍ ለውጥ በሆስፒታሎች ለማምጣት ታካሚ ተኮር አገልግሎቶችን ለማጠናከር በተቋም ውስጥና ውጭ ያሉ የባለድርሻ አካላትን በማሳተፍ በሆስፒታሎች አገልግሎት ዙሪያ ተግዳሮቶችን በመፈተሽ ውጤታማ አሰራሮች ለመዘርጋት የተቀረጸ ነውም ተብሏል። ፕሮግራሙን ለማስጀመር በቅድመ እቅድ ዝግጅት ሂደት ወቅት ባለድርሻ አካላቶችን በመለየት እያንዳንዱ ባለድርሻ አካላት ፍላጎትና ከሆስፒታሉ የሚጠበቅባቸው ውጤቶችን በመዳሰስ እንደ መነሻ እንዲወሰዱ መደረጉን የጤና ሚኒስትሯ ዶክተር ሊያ ገልጸዋል። በቅድ ዝግጅት ሂደቱ የተቋሙ ከፍተኛ የሥራ ኃላፊዎች፣ ሲኒየር ባለሙያዎችና የሚመለከታቸው ባለድርሻ አካላት በማሳተፍ የችግር ልየታና አፈታት ዘዴ መከናወኑንም ተናግረዋል። የጤና ሚኒስትር በዚህ ዓመት አይኬርን ለማስጀመር ከ24 ሆስፒታሎች ጋር እየሰራ እንደሚገኝም መረጃዎች ያሳያሉ።
የመስኖ ልማት ኮሚሽን በ3.3 ቢሊዮን ብር ወጪ ላይኛው ጉደር መስኖ ልማት ፕሮጀክት ግንባታ ያካሄደ መሆኑን አስታውቋል። ፕሮጀክቱ በመስኖ ልማት ኮሚሽን ባለቤትነት በኦሮሚያ ክልላዊ መንግስት በመራሻዋ ዞን አስተዳደር በቶኬ ኩታዮና አምቦ ዙሪያ ወረዳዎች በዘጠኝ ቀበሌዎች ነው እየተካሄደ የሚገኘው። ሎት 1 የግድብና ተያዥ ስራዎች በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንዲሁም ሎት 2 የመስኖ መሬት ዝግጅት በኦሮሚያ ኮንስትራክሽን ስራዎች ኮርፖሬሽን በመገንባት ላይ እንደሚገኝ ነው የመስኖ ልማት ኮሚሽን ያስታወቀው። የመማክሩን ስራ የኢትዮጵያ ኮንስትራክሽን ዲዛይን ቁጥጥር ስራዎች ኮርፖሬሽን በመከናወን ላይ ይገኛል ነው የተባለው። ከጥር 2012 ዓ.ም ተመረጀ ጀምሮ በሁለት ሎት ተከፍሎ ግንባታው እየተካሄደ የሚገኘው ይህ ፕሮጀክት እስከ ጥር ወር 2013 ዓ.ም ተመረጀ ድረስ ያለው አፈጻጸም የሎት 1 19.61% ሲሆን ሎት 2 6.26% ነው ተብሏል። ለመስኖ ልማት ፕሮጀክቱ የሚገነባው ግድብ 277 ሜትር ዝመት 40.5 ሜትር ከፍታ ያለው ሲሆን የግድቡ ውሃ የመያዝ አቅምም 56 ሚሊዮን ሜትር ኪዩብ መሆኑን ከመስኖ ልማት ኮሚሽን ያገኘነው መረጃ ያመለክታል። ፕሮጀክቱ ከተጀመረበት ጊዜ አንስቶ በ3 አመታት ውስጥ እንደሚጠናቀቅም ተገልጿል። ኢብኮ እንደዘገበው በመጭወልግ ወቅት በአብዛኛው የሀገሪቱ ዝናብ ተጠቃሚ አካባቢዎች ላይ መደበኛና ከመደበኛው በታች እርጥበታማ የአየር ጠባይ ሊኖር እንደሚችል ብሔራዊ ሜትሮሎጂ ኤጀንሲ አስታወቀ። በኤጀንሲው የህዝብ ግንኙነትና ኮሙኒኬሽን ዳይሬክተር አቶ አህመዲን አብዱል ከሪም በተለይ ለኢቲቪ እንደገለጹት በመጪው በልግ ወቅት በአብዛኛው የሀገሪቱ ዝናብ ተጠቃሚ አካባቢዎች ላይ መደበኛና ከመደበኛው በታች ዝናብ ይጠበቃልን ብለዋል። ለዚህም በዋናነት እንደ ምክንያት የሚወሰደው መጪው የበልግ ወቅት በትሮፒካል ፓስፊክ ውቅያኖስ ከመደበኛው በታች መቀዝቀዝና ሰሜናዊ ህንድ ውቅያኖስ ከመደበኛው አየር ጠባይ ጋር ተቀራራቢ ሆነ ተጽዕኖ ስር ሊቆይ እንደሚችል በመጠበቁ መሆኑንም ገልጿል። ይህም ሁኔታ በተለይም በልግ ሁለተኛ የዝናብ ወቅታቸው ለሆኑት የሰሜን ምስራቅ የሀገሪቱ አካባቢዎች በአመዛኙ በድርቃማ አየር ጠባይ ተጽዕኖ ስር ሊቆዩ እንደሚችሉ ይጠበቃልም ብለዋል ዳይሬክተሩ። ውድ ተመልካቾቻችን ዜናዎቻችን ቀጥለዋል። አሁን ደግሞ ከሀገር ውጭ ወዳገኘናቸው መረጃዎች እናልፋለን። በቅድሚያም አፍሪካ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ትላንትና የበተኑትን ካቢኔያቸውን እንደ አዲስ በማዋቀር ይፋ ያደርጋሉ ተባለ። የሀገሪቱ ጠቅላይ ሚኒስትር ጽህፈት ቤት እንዳስታወቀው አዲስ ሹመት እስኪሰጥና የስልጣን ርክክብ እንዲደረግ ድረስ ሚኒስትሮቹ በስራቸው ይቆያሉ። ሱዳን ዳውሮፓኖች አቆጣጠር ከ2019 ጀምሮ በሽግግር ምክር ቤት ብትተዳደርም የተፈለገውን የዲሞክራሲ ሽግግር ባለማምጣቷ ዛሬም በካርቱም ተቃውሞ ይሰማል። የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ከስልጣን ከተወገዱበት ጊዜ አንስቶ የተመሰረተ ወጥ የመንግስት አደረጃጀት ባለመኖሩ የተማከለ የስልጣን ሽኩቻ ይስተዋላል። በሲቪሉ መሪ አብደል ሐምዶክ የሀገሪቱ ሉዓላዊ ምክር ቤት ሊቀመንበር ደልፈታህ አልቡርሃን መካከል ያለው የጋራ አስተዳደር ስርዓትም በሱዳን የታመነለትን ዲሞክራሲ ማምጣት አልቻለም። ቢቢሲ ነው የዘገበው። በደቡብ ምዕራብ ታንዛኒያ ምንነቱ ያልታወቀ በሽታ መከሰቱ ተሰማ። የሀገር ውስጥ ሚዲያዎች እንደዘገቡት በሽታው የታየባቸው ሰዎች ደም እየፈሰሳቸው እንደሚገኝ ገልጸዋል። በደቡብ ምዕራብ ታንዛኒያ ቹኒያ ወረዳ የሚገኙ የጤና ባለስልጣናት አንዳንድ ተጎጂዎች በሰዓታት ውስጥ መሞታቸውንም ተናግረዋል። ሪፖርቱን ለማጣራት የሀገሪቱ ጤና ጥበቃ ሚኒስትር የጤና ባለሙያዎችን ቡድን ወደ ስፍራው መላኩም ተነግረዋል። የጤና ጥበቃ ሚኒስትሯ ዶርቲ ጓጅማ የቀረቡት ምልክቶች ከፈረንጆቹ 2018 ጀምሮ ሪፖርት የተደረጉ መሆናቸውንም አረጋግጫለሁ ብለዋል። ጉዳዩ የሚጣራ በመሆኑ ህብረተሰቡ ተረጋግቶ እንዲቆይ ያሳሰበው ሚኒስቴሩ ተጨማሪ መረጃዎች እንደሚሰጥም መግለጹ ተዘግቧል። የታንዛኒያ ዜጎች የኮሮና ቫይረስ ወረርሽኝ በተከሰተበት ወቅት ከእጽዋት የተቀመመ መድኃኒቶችን በመጠቀም የመከላከል አቅማቸውን እንዲያጎለብቱ ጥሪም ተደርጓል። ፕሬዚዳንት ጆን ማክፉሊ አገሪቱን ከቫይረሱ ነፃ መሆኗን እንዳወጁና ክትባቶችን የማዘዝ ዕቅድ እንደሌላቸውም ይወሳል። በህንድ የበረዶ ክምችት ባስከተለው የጎርፍ አደጋ 14 ሰዎች መሞታቸው ተሰማ። የሂማሊያ ተራራ አካል የሆነው የበረዶ ክምችት ስባሪ
በሀገሪቱ ባስከተለው በዚህ የጎርፍ አደጋ ከሞቱት ባሻገር 170 የሚሆኑ ሰዎች የደረሱበት አለመታወቁም ተዘግቧል። ከነዚህ መካከል በአካባቢው በሚገኙ ሁለት የውሃ ኃይል ማመንጫዎች ሰሩ የነበሩ ሰራተኞች መሆናቸው አልጀዚራ ጽፏል። ለነፍስ አድን ስራ በመቶዎች የሚቆጠሩ ወታደሮች መሰማራታቸውም ነው የተገለጸው። የአሜሪካው ፕሬዝዳንት ጆ ባይደን ኢራንን ዳውሮፓኖች አቆጣጠር በ2015 የተፈረመውን የኒውክሊየር ስምምነት ካልተገበረች ማዕቀብ እንደማያነሱላት ተናገሩ። ፕሬዝዳንቱ ይህንን የገለጹት ከሲቢኤስ ጋር ባደረጉ ቃለ ምልልስ ነው። በዚህም ጊዜ አሜሪካ ከኢራን ጋር ለመነጋገር ስትል ማዕቀቡን እንደማታነሳ ነው ባይደን የተናገሩት። የቀድሞው የአሜሪካን ፕሬዝዳንት ዶናልድ ትራምፕ አሜሪካን ከስምምነቱ አስወጥተው ኢራንን አዲስ ስምምነት እንድትፈርም ጫና ለማሳደር ሲሞክሩ መቆይታቸው ይታወሳል። ሆኖም ኢራን በአዲሱ የትራምፕ ቅድ አለስማማን ብላ ቆይታለች። ባይደን ኢራንን ወደ ቀድሞ ስምምነት ለመመለስ ሲሉ ኢኮኖሚያዊ ማዕቀቦችን ያነሱ እንደሆነ ለቀረበላቸው ጥያቄ በፍጹም ማዕቀብ አላነሳም ብለው ምላሽ ሰጥተዋል። የኢራኑ መሪ አያቶላ በበኩላቸው ሁሉን ማዕቀቦች ያንሱ ከዚያ ወደ ስምምነት እንመለሳለን ሲሉ ተደምጠዋል። ሲኤንኤን እንደዘገበው ክብራትና ክብራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ዘላለመሉ ዜናውን እየመራው ከመላይ ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አደረኩ። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ጤና ይስጥልኝ።